ሰላም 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 የአዲስ ሆምስ ተመልካቾች፣ ዛሬ የምንገኘው በቦሌ ቡልቡል አካባቢ ሲሆን ይህንን ልዩ የሆነ ጂ ፕላስ 3 ህንፃ መኖሪያ ቤት ይዘንላችሁ ቀርበናል። ቻናላችን አዲስ የሆናችሁ ወይም ዛሬ የመጣችሁ ተመልካቾች ካላችሁ ቻናላችን አዲስ ሆምስ ይባላል። ሰብስክራይብ በማድረግ እንዲሁም የኖቲፊኬሽን በተን በመንካት ላይክ፣ ኮሜንት እና ሼር በማድረግ የቻናላችን አባል መሆን ትችላላችሁ። ሁልጊዜም ሰብስክራይብ፣ ሼር እና ኖቲፊኬሽን በመንካት አዳዲስ ቪዲዮ ሲኖሩ ቅድሚያ ኖቲፊኬሽን ይደርሳችኋል ማለት ነው። እንደምታዩት ቤቱ በልዩ ሁኔታ የተሰራ ነው። በሩ በሪሞት ኮንትሮል የሚንቀሳቀስ ነው። እንዲሁም አብዛኛው የህንፃው የፊኒሽንግ ስራዎች በዌል በሆነ ስራ የተጠናቀቁ ናቸው። እስከ ላይም እየወሰድኩ አሳያችኋለሁ። ዋጋውንም ወደ መጨረሻ አካባቢ እንዲሁም ይህንን ኮንታክት የምታገኙበትን ስልክ ደግሞ ከታች ከዲስክሪፕሽን ላይ እንተውላችኋለን። አሁን የምንገኘው የሳሎን የግራውንድ ፍሎር ላይ ሲሆን ልዩ የሆነ ኪችን ከሳሎንና ከዳይነሪ ጋር አያይዘው የሚያቀርብ ነው። የዊንዶ ስራዎቹና አንዳንድ የፊኒሽንግ እቃዎቹ እንዲሁም በባለቤቱ ኢምፖርት የተደረጉና በልዩ ሁኔታ የተጨረሱ ናቸው። እነዚህ እቃዎች የምትፈልጉ ካላችሁም የፊኒሽንግ ስራዎቹ አብዛኞቹ ለምሳሌ የበሩ እንዲሁም ይሄ ኪችን ቴብል የምታዩት እዚሁ ሎካል የተሰራ ነው። ባይ ዘ ወይ ከውጭ የመጣ ይመስላል፣ ግን ባለቤቱ በዚህ ዘርፍ የተሰማራ ነው። የምትፈልጉትን በዚህ አይነት መልክ ያሰባችሁትን ነገር ካለ ሊያገናኛችሁ ይችላል፣ ወይም እኔ ላገናኛችሁ እችላለሁ። እንደምታዩት በሴንሰር የሚሰራ ዋሸር እጅ መታጠቢያ ሲንክ አለው። ቀጥታ እንደገባችሁ ከኪችኑ በስተግራ በኩል በደረጃው ስር ማለት ነው፣ ይህንን አክሰስ ማግኘት ይቻላል። እንደምታዩት እጃችሁን ብቻ መንካት፣ በተለይ በዚህ ሰዓት ኮሮና መክፈት መዝጋ በማንችልበት ሰዓት ላይ ይሄ ሴንሰር አገልግሎት በጣም ጠቃሚ ነገር ነው። እንደምታዩት ከስቴር ከመውጣታችን በፊት አንዳንድ ነገሮች ላሳያችሁ እፈልጋለሁ። የኪችን ሁኔታ ኦፕን ኪችን ነው። እንዲሁም ከጀርባ በኩል ምን እንዳለ እንመልከት። እንደምታዩት የራሱ የሆነ የፓርኪንግ ቦታ በስተ ቀኝ በኩል ስትገቡ ከፊት ለፊት ያየ ነው ክፍት ቦታ። መኪናችሁን እስከዚህ ድረስ ጠጋ አድርጎ የማቆም ሁኔታ አለው። እስከዚህ ቀጥታ ድረስ ትላልቅ ከሆነ ፒክአፕ ከሆነ እስከ ሶስት መኪና ድረስ ሊይዝ ይችላል። በዛ በኩል ደግሞ አነስተኛ መኪና ነው በብዛት ዞሮ ለመግባት እንዲመቸን ቢያንስ ሁለት መኪና ይጨምራል ማለት ነው። እዚህ ጋር የጠባቂ ቤት እንዲሁም ደጅ ላይ የምናጥበው ነገር ካለ ለዛ አገልግሎት የሚውል ይሆናል። እንዲሁም እዛ ጋር ትራዲሽናል ኪችን አለን። ይሄ የሜድስ ሩም ነው ወይም የሰራተኛ ክፍል ነው። ከታች በጀርባ በኩል ስንገባ ይሄ ደግሞ ትራዲሽናል ኪችን ነው። እኛ እንደተለመደው እንጀራ እንጋግራለን። ሞደርን ኪችን ብቻ ተጠቅመን መቆየት አንችልም። ስለዚህ የትራዲሽናል ኪችንን ያካተተ ነው። ኦልሶ በተጨማሪ ደግሞ ከሞደርን ኪችን ጋር ኢኩፕድ የሆነ ነው፣ አንድ ላይ የተያያዘ ነው ማለት ነው። ያንንም የባህላዊ ሁኔታውን ማካሄድ ጨምሮ ማለት ነው። አሁን ወደ አንደኛ ፎቅ ወስዳቸዋለሁ። ወደ ደረጃው በምንሄድበት ሰዓት የምናያቸው የአርት ስራዎች ደስ ይላሉ። ሰውየው ይህን ቤት ሲሰራ ጀስት ለመሸጥ አልነበረም፣ ሊኖርበት ነው። ነገር ግን በአንዳንድ ሁኔታዎች ምክንያት ያው ሁሌ እንዳሰብ ነው አይሆንም እና ቤቶቻችንን ለመሸጥ እንገደዳለን። ስለዚህ ይህን ቤት የሚያገኝ ሰው ለሽያጭ የቀረበ ቤት የተሰራ ቤት ሳይሆን ሰውየው ለራሱ የሰራውን ለራሱ አስቦ የሰራውን ጥሩ ነገር ነው መግዛት የሚችለው ማለት ነው። እንደገና እንደምናየው ፈርስት ፍሎር ላይ ፋሚሊ ሩም ኤሪያ አለው። ከፊት ለፊት በኩል ፋሚሊ ሩም ኤሪያ አለው። ፋሚሊ ሩም ኤሪያው በተለያዩ ክፍሎች ጆይን ይደረጋል፣ ይገናኛል። እንዲሁም ባልኮኒ ያለው የራሱ። ወደ ባልኮኒው አሁን አልወጣም፣ ነገር ግን ቀጥሎ ያሉትን ክፍሎች አሳያችኋለሁ። እዚህ ጋር አንድ ኤክስትራ ክፍል አለው፣ እንደ ቴራፒ ሩም የሚጠቀመው ነው እሱ። እናንተ ግን ኤኒ ሩም ልታደርጉ ትችላላችሁ። ከፋሚሊም ቀጥሎ ኪችን ልታደርጉ ትችላላችሁ። እንዲሁም ከዛ ቀጥሎ ባዝሩም አለው። ባዝሩሙ እንደምታዩት ዌል ቬንትሌትድ የሆነ ከጣራው ላይ እንዲሁም ከታች በጥሩ ሁኔታ አጀስት የተደረገ ነው። እንደገና ደግሞ
ስቶር ሩም አለው። ስቶር ሩም የተደረገው እንዲሁም እናንተ በመትፈልጉት ኔታ አጅስት ምታረጉት ነው። ገዢ የሆነ ሰው ኦር ይሄን ቤት በእጁ የሚያረግ ሰው የሩም አክሰሱን ዲሳይድ የሚያረገው ራሱ ነው። ግን በዚህ ኬዝ በስተቀኝ ያለው ሩም ከፋሚሊ ሩም በስተቀኝ ያለው እንደ ስቶር ሆኗል። እንዲሁም በስተግራ በኩል ያለው ደግሞ ኬድስ ሩም ነው የተጠቀመው ሰውየው። እንዲሁም ያ ሩም ደግሞ የራሱ የሆነ የውስጥ ሻወር ያለው ነው፣ ባዘን ቶይሌት ኤንድ ሻወር ያለው ነው ማለት ነው። እንደምታዩት በጥሩ ሁኔታ ያለቀ ነው። አሰራሩ እንዳልኳችሁ ነው፣ ለራስ የተሰራ ስራ ነው፣ ለግል መኖሪያ እንጂ ለሽያጭ ተብሎ እንደምናየው ከተማችን ላይ እዚህም ግባ ማይባል ስራ አይደለም። በጣም በጥሩ ሁኔታ የተጠናቀቀ ነው። አርክቴክቷም በጥሩ አርክቴክት እንደሆነች ከዚህ በፊት በልምድ አውቃታለሁ። የሰራችው ስራ ዲዛይን በጣም ቆንጆ ነው፣ እንደምታዩት ነው። አሁን ወደ ሰከንድ ፍሎር እንሄዳለን ማለት ነው። ፈርስት ፍሎር ላይ ሁለት ሶስት ክፍል አይተናል። ስቶር፣ አንድ የቴራፒ ሩም፣ አንድ ፋሚሊ ሩም እና አንድ የኪድስ ሩም አይተናል። ኦልሞስት አራት ማለት ነው ፈርስት ፍሎር ላይ ያየነው፣ ከታችኛው በተጨማሪ ከግራውንድ በተጨማሪ። ሰከንድ ፍሎር ላይ መጥተናል። ሰከንድ ፍሎር ላይ ደግሞ የምናገኘው እንደገና መኝታ ቤት ነው። ከደረጃው በስተፊት ለፊት በዛ በኩልም ሌላ የኪድስ ሩም አለ። እንደገና ደግሞ ከታች ፈርስ ፍሎር ላይ ፋሚሊ ሩም የነበረው እንደገና ወደዚህ ስንመጣም ኦፕን የሆነ ኤሪያ እናገኛለን። ድሴም ይህንንም ማስተር ቤድሩም ማድረግም እንችላለን፣ ወይ ደግሞ ፋሚሊ ሩሙን በማስቀጠል የባልኮኒ አክሰስ እንዲሁም የሜን ስትሪት ቪው ያለው ማለትም የፊት ለፊት መንገድ ገጽታ እይታ ያለው ጥሩ ክፍል እናገኛለን። ይህንን እንደ ፍላጎታችን ነው አጀስት የምናደርገው። በዚህ ኬዝ የዋናው ፋሚሊ ሩም ብለው እነሱ አስበውት ስለነበረ ጃኩዚ፣ ባስታብ፣ ሻወር ሊሆን የሚችል ትልቅ የሆነ ዘመናዊ የሆነ ቴክኖሎጂ የተገጠመለት ሻወር ሲስተም አስገብተዋል። ያንን ይዘውት አይሄዱም። እናንተ በምትፈልጉት የስምምነት አይነት ሁኔታ አካሄዳችሁ በእጃችሁ ማድረግ ትችላላችሁ። እሱ በሂደት የሚታይ ነው። አብዛኛውን እቃ ባይዘው ወይ በግላችሁ ማድረግ ትችላላችሁ። እንደምታዩት ስቶር አለው፣ ማስተር ባትሩም አለው፣ እንደገና አንድ ክፍል አለው በዛ በኩል መኝታ፣ ፋሚሊ ሩምም አለው ማለት ነው። ይሄ ሰከንድ ፍሎር ላይ ይሄ ነው የታቀደው። መስኮቱን አንሸራተን ወደ ደጅ በምንመለከትበት ሰዓት ከሰከንድ ፍሎር ባልኮኒ ላይ ጥሩ የሆነ እይታ አለው። መስኮቱ ስላይዲንግ ዊንዶ ነው። ኢስ ጀስት ዊንዶውን አይደለም አሁን የከፈት ነው፣ የዊንዶውን ሻተር ነው የከፈት ነው። ነገር ግን በጥሩ ሁኔታ ቪውን አክሰስ ማድረግ እንችላለን። እንደገና ደግሞ እንደፈለግን የብራይትነስ ሁኔታውን እየቀነስን እየጨመርን እንደምንፈልገው ሁኔታ ማድረግ እንችላለን ማለት ነው። ከዛ በመቀጠልም የኤክስትራ ሩም አለው እዚህ ጋር። እናንተ አሁንም አጀስት እንደምታደርጉት ነው። በእነሱ ኬዝ ባትሩም እና አንድ ኤክስትራ መኝታ ክፍል አድርገውታል። እንደምታዩት የመኝታ ክፍሉም እንደ ሰከንድ ፍሎር መኝታ ኪድስ ሩም የራሱ የሆነ ሻወር እና ቶይሌት ያለው ነው ማለት ነው። ይህ ክፍል ሰፊ ነው። እንደውም ዩዥዋሊ ከለመድ ነው የልጆች መኝታ ቤት ኪድስ ሩም ከምንለው ሰፋ ያለ ነው ማለት ነው። በአጠቃላይ አሁንም አራት ክፍል ፋሚሊ ሩም ጨምሮ ነው። ወደ ሶስተኛ በምንወጣበት ጊዜ ሩፉ በጣም በጥሩ ቀስተ ደመና ባለው ሁኔታ እንዲሁም መብራቶቹ የኮከብን አይነት ሁኔታ ሪፍሌክት የሚያደርገው በጣም ቅርብን የሚገዛ ሁኔታ ነው። በዚህ ከካሜራ ከምታዩት ይልቅ ደግሞ በተለይ በቦታው ስትገኙ እነዚህ ስቴን ግላስ በከለር ያማሩ በደረጃው ላይ ስትሄዱ የምታዩት ነገር በጣም ደስ ይላል። ቀስተ ደመናው ስዕሉ ወደ ላይ ከፍ እያለን ስንመጣ በጥሩ ሁኔታ እንግዳ ሲኖርብንም አንዳንድ ዝግጅቶች ሲኖሩ ቦታዎቹን አሳያቸዋለሁ። ከላይ ጥሩ የባልኮኒ አጨራርስና የቴራስ አኮሞዴሽን ስላለ ወደዛ ስናመራ ያለውን ቪው በጣም ትወዱታላችሁ። እንደምታዩት ቴራሱ ጋር ደርሰናል። ወተን የምንቀመጥበት ሪላክስ ኢንጆይ የምናደርግበት ኦፕን የሆነ ቴራስ አለው። እንደ ባልኮኒ ልንቆጥረውም እንችላለን፣ ግን ቴራስ ብለን ነው የምንይዘው በአሁኑ ኦፕን ቴራስ ስለሆነ በጣም ደስ ይላል።
ኢንጆይ እናረክበት ካጠገቡ ኪችን ያለው በዚህ መስኮት በኩል ምግብ ሰልን እንዲያቀርቡልን ሰርቭ ልንደረግበት እንችላለን። እዚህ ጋር ኢንጆይ ባለቤት ካለን ኦር ፍሬንዶች ካሉን እዚህ ጋር ኢንጆይ ያረግን ጊዜውን ማሳለፍ የምችሉበት ቴራስ አካባቢ ነው ማለት ነው። በጣም የሚያምር ኤሪያ ነው። የተሸፈነው ግሪን ነው። ሆኖም ረቅ ያለ ቦታ በማየት ከፍተኛ ቦታ ላይ ስላለ ጥሩ ቪ ይፈጥራል። በዚህ በቀኝ በኩል ኪችን አለው። ከኪችኑ ወደ ባልኮኒ ወይም ደግሞ ወደ ቴራሱ የምናቀባበልበት መስኮት አለ፣ ወይም ተራምደንም ደግሞ ማቀበል እንችላለን። ከባልኮኒ ላይ ሆነን አካባቢውን ስናየው ዌል ቪው በጣም አለው። ከፊት ለፊት የሚረብሹን ነገሮች ያሉ ከታች ኖርዳ ሳይቻለው ያ ቦታ በጣም ቆንጆና የልጆች መጫወቻ ያለበት ቦታ ነው። አረንጓዴው አሁን ያየነው ቦታ የልጆች መጫወቻ ሆኖ አሳያቻለሁ። በሩ እንደምታዩት በአሻራ እና በከፈለግን ደግሞ በኮድ የሚከፈት ነው። በጣም ልዩ የሆነ በር ነው። ሴኩርድ ነው። የጄኔሬተሩንም አብዛኛውን አኮሞዴሽን ተነጋግረን ልናቆየው የምንችለው አይነት ነገር ነው። ስለዚህ በደንብ ልታስቡበትና ልትወዱት የምትችሉት አይነት ቤት ነው ብዬ አስባለሁ። ኔበርሁዱም በጣም በሚያምር ሁኔታ የተጠናቀቀ ነው። ከቤቱ ፊት ለፊት ባለው የኮሚኒቲ ኤሪያ እንደምታዩት ፕሌይግራውንድ አለው። እንደገና ልጆች መጫወቻ ቦታ ኦፕን ፊልድ አለው። ሁልጊዜ ያንን ጉብኝት ከማድረግ ከመነሳታችን በፊት ወይም ደግሞ የቤት ጉብኝት ከማድረጋችን በፊት ጠቅላላ የሆነ ጄኔራል የሆነ አይዲያ ሊኖረን ይገባል። ዝም ብለን ደላሎች እንደሚመሩን ሁኔታ ብቻ ሳይሆን መሄድ ያለብን የትና ከየት ቦታ መሆን እንዳለበት እንዲሁም ማን ሊያማክረን እንደሚገባ ማወቅ ያስፈልጋል። አዲሶምስ እኛ የቦታ የመሸጥ የማሻሻል ሁኔታ ብቻ ሳይሆን የአርክቴክቸር ሙያችንን በመጠቀም ስለ ቤቱ አድቫይዝ እና ማድረግ ያለበትን ማየት ያለበትን ነገርም ልናማክሮት ዝግጁ ነን እና ይህን ተመልክተው ታች በሚኖረው ዲስክሪፕሽን በሚኖረው ስልክ ላይ በመደወል አገልግሎት ማግኘት ይችላሉ ማለት ነው።